በወሎ ዞን በፍትህና በጸጥታ መዋቅር ውስጥ የሚስተዋሉ ብልሹ አሰራሮችን ለመቅረፍ የሚደረገው ጥረት ድርጊቱን የፈጸሙ አካላትን በማጋለጥ ህብረተሰቡ የነቃ ተሳትፎ ማድረግ እንዳለበት የዞኑ አስተዳደር ገለጸ። ዞኑ የአካባቢን ሰላምና ደህንነት ከማስከበር አኳያ የፍትህና የመልካም አስተዳደር የንቅናቄ መድረክ በደሴ ከተማ አካሄደ። የዞኑ ዋና አስተዳዳሪ አቶ እጅጉ መላኪ እንደተናገሩት በዞኑ የተካሄደው ጥልቅ ተሃድሶ ንቅናቄ ሂደት ውስጥ ከህብረተሰቡ በፍትህና በጸጥታው ዘርፍ የተነሱ ጥያቄዎችን መልስ የመስጠት ስራ ለመስራት የሚያግዝ መድረክ እንደሆነ ተናግረዋል። በአሁኑ ወቅትም በፍትህና በጸጥታ መዋቅሩ የስነ ምግባርና የኪራይ ሰብሳቢነት እንዲሁም በዘመድ አዝማድ የሚሰሩ የህብረተሰቡን ጥያቄ ወደ ጎን የሚሉና ለራስ ጥቅም ቅድሚያ የሚሰጡ የዘርፉ አካላትን በመለየት የማስተካከል እርምጃ እየወሰዱ እንደሆነ ገልጸዋል። በዞኑ በፍትህና በጸጥታው ዘርፍ መሰረታዊ ለውጥ ለማምጣት በየደረጃው የሚገኙ አመራሮችና ባለሙያዎችን በጥልቅ ተሃድሶ በመታደስ ለህብረተሰቡ ጥያቄ ተገቢውን ምላሽ ለመስጠት ዝግጁ መሆናቸውን ጠቁመዋል። አቶ እጅጉ እንዳሉት የአካባቢን ሰላምና ደህንነት ከማስከበር ረገድ እያንዳንዱ ተቋማት የራሱን ተልዕኮ በመወጣትና ተቋማዊ አሰራራችንን ጠንካራ በማድረግና የጋራ ተግባራታቸውን በጋራ መስራት እንደሚገባ ጠቁመዋል። ከተሳታፊዎች መካከል አቶ አህመድ ይመር በሰጡት አስተያየት በፍትህና በጸጥታው መዋቅር ከህብረተሰቡ የሚነሱ ጥያቄዎችን ተገቢውን መልስ ለመስጠት የሚያስችል የጋራ መግባባት ላይ መድረስ እንዳስቻላቸው ተናግረዋል። በመድረኩም ከ250 በላይ የዞንና የወረዳ አመራሮች፣ የፍትህና የጸጥታ አካላትና የከተማ መሪ መዘጋጃ ቤት ስራ አስኪያጆች መሳተፍ ችለዋል። ዘገባው ጉዳዮች መ አሁን ደግሞ አሸባይ አዋጅ የሚጠላ ሁለት